ጤና ይስጥልን ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ እንላለን። አንድ ሀገር የተረጋጋ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገቶች እንዲኖሯት ጠንከር ያለና ዘመናዊነቱ የተመሰከረለት የመከላከያ ኃይል ሊኖራት ግድ ይላል። ለዚህም ይመስላል ኢኮኖሚዋ ምንም እንኳን ያላደገ ቢሆንም መሪዋም የአምባገነን መሪዎች ተምሳሌ ተደርጎ የሚቆጠሩት ሰሜን ኮሪያ በኢኮኖሚውና በፖለቲካው ዓለም ግንባር ቀደም ሀገራት ናቸው የሚባሉት ከነ አሜሪካና ቻይናን ከመሳሰሉት ሀገራት ጋር በጦር መሳሪያው ፉክክር ላይ በዋነኝነት ስሟ በተደጋጋሚ ይነሳል። ለምን ቢባል በየሰዓታቱ ወይም በየቀናቱ አሊያም በየሳምንታቱ ረጅም ኪሎ ሜትሮችን በማቋረጥ አንድን ከተማ ወደ ዶግ አመድነት መቀየር የሚችሉ ሚሳኤሎችን ሰሜን ኮሪያ በተደጋጋሚ ስትሞክር ይስተዋላል። ኢኮኖሚያቸው ያደጉ ሀገራት እንደ አሜሪካ፣ ቻይና ያሉት ደግሞ ትልቅ በጀት በመመደብ የመከላከያ ኃይላቸውን በዘመናዊ ቴክኖሎጂ ሲያስታጥቁ ይስተዋላሉ። ለምን ቢባል ሀገራቸውን ከማንኛውም ጥቃትና ትንኮሳ ለመከላከል እንደሆነም ይነገራል። እኛም በዚህ ዝግጅታችን ስለ አንድ የባህር ሰርጓጅና አየር ላይ በራሪው አዲሱ የቻይና ድሮንን ልናስተዋውቃችሁ ወደን እስከ ፍጻሜው አብራችሁን ቆዩ። የባህር ሰርጓጅና አየር ላይ በራሪው አዲሱ የቻይና ድሮን ታጣፊ ክንፎች የተገጠሙለት ይህ ድሮን ከባህር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናል። ድሮኑ የአየርና የባህር መከላከያዎችን በማምለጥ ድንገተኛ ጥቃት መሰንዘርም ይችላል። ቻይና በአይነቱ ለየት ያለ ባህር ስር እንደ ሰርጓጅ መርከብ፣ አየር ላይ ደግሞ ድሮን የሚሆን መሳሪያ እየሰራች መሆኑም ተሰምቷል። የቻይና ተመራማሪዎች እየሰሩት ነው የተባለው አዲሱ ስቴልዝ ድሮን ታጣፊ ክንፎች የተገጠሙለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናል። የኒንጃንግ ዩኒቨርሲቲ ተመራማሪዎች አሁን ላይ ለናሙና የሚሆን አዲሱን ሰርጓጅና አየር ላይ በራሪ ድሮንን በመስራት ሙከራ እያደረጉበት መሆኑን ታውቋል። ሳውስ ቻይና ሞኒተሪንግ ፖስት ጋዜጣ ባወጣው መረጃ ድሮኑ አራት ተሽከርካሪ ሞተሮች የተገጠሙለት ሲሆን ሁለቱ ከፊት ሁለቱ ደግሞ ከኋላ የተገጠሙ ናቸው። ድሮኑ በባህር ስር በሚሆንበት ጊዜ ሁለቱ ክንፎችን በማጠፍ የሚቀዝፍ ሲሆን ይህም በጣም ዘመናዊ የሆነ የሰርጓጅ መርከብ ቅርጽ እንዲላበስ የሚያደርገው ነው። ከባህር በመውጣት አየር ላይ በሚንሳፈፍበት ወቅት ደግሞ ክንፎቹን የሚዘረጋ ሲሆን በሰዓት እስከ 120 ኪሎ ሜትሮች ድረስ መብረር የሚችል መሆኑንም የኒንጃንግ ዩኒቨርሲቲ ተመራማሪዎች አስታውቋል። ድሮኑ በባህር ስር እንዲሁም በአየር ላይ ፈጣንና ረጅም ርቀት ተልዕኮዎችን በቀላሉ መከወን የሚችል መሆኑን የተመራማሪ ቡድኑ ኃላፊ የሆኑት ፕሮፌሰር አንግ ሂንሶንግ ገልጸዋል። አዲሱ ድሮን ከራዳር እይታ ውጪ እንዲሆን ታስቦ መሰራቱን የሚያነሱት የዘርፉ ባለሙያዎች ትክክለኛ ጥቅሙ የአየርና የባህር መከላከያዎችን በማምለጥ ድንገተኛ ጥቃት ለመሰንዘር መቻሉ እንደሆነም ተነግረዋል። ነገር ግን ድሮኑ መቼ ሙሉ በሙሉ ተጠናቆ የቻይና ጦር ኃይል ይታጠቋል የሚለውና ድሮኑ ምን አይነት መሳሪያዎችን መታጠቅ ይችላል በሚለው ላይ የወጣ መረጃ የለም። እንግዲህ ውድ ፍንፍኔ መልቲሚዲያ አድማጭ ተመልካቾች፣ ከወታደራዊው ዓለም ለዛሬ የባህር ሰርጓጅና አየር ላይ በራሪው አዲሱ የቻይና ድሮንን አስተዋወቅናችሁ። ስለተከታተላችሁን ከልብ እናመሰግናለን። አዘጋጅቼ ያቀረብኩላችሁ አዳነ ተስፋዬ ነበርኩ። የፍንፍኔ መልቲሚዲያን የዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ ያድርጉ። ፍንፍኔ መልቲሚዲያ የታሪክና የመረጃ ምንጭ ነው።